በዚህ መንደር የሚኖር የሰው ዘር ሁሉ በሰማው ነገር እጅግ ተረብሿል። ፍጹም ባላሰቡት ሁኔታ እየተነገረ ያለው ወሬ ውሸት በሆነ ብለው ተመኝተዋል። የ71 ዓመቷ እናት ይህችን የልጃቸውን ሚስት በቡና መርዘዋል ተብሎ ተጠርጥረው በፖሊስ ቁጥጥር ስር ውለዋል። በቤታቸው በርካቶች ለዓመታት ተሰብስበው ቡና ሲጠጡ ሰንብተዋል። ታዲያ በልብስ ማስቀመጫቸው ውስጥ ተደብቆ የተገኘው መርዝ የያዘ ብልቃጥ የጣት አሻራቸውን ይዞ ሲገኝ መዋሸት ያልቻሉት እናት ሊክዱ በማይችል ሁኔታ መመረዛቸው ተረጋገጠ። ታዲያ ቱቱ የልጃቸው ሚስት ብቻ ሳትሆን የባሏን ቤተሰቦች ላለፉት 16 ዓመታት አብራቸው የኖረች የህይወታቸው መለወጥ ምክንያት የሆነች ነች። ታዲያ የተሰማውን ሁሉ ማመን ያቃተው ጎረቤት፣ ዘመድና ወዳጅ ግራ ተጋባ። ለምን የሚለው ጥያቄ ሁሉን አስጨነቀ። በቡና ውስጥ መርዝ ጠጥታ በሞትና በህይወት መሃል የተሰቃየች ያለችው ቱቱ ግን ጤናዋ አሳሳቢ ነው። የመትረፍ ተስፋዋ ሰዓታት ባለፈ ቁጥር አጠራጣሪ ነው ብቻ ሳይሆን ተስፋ አስቆራጭ እየሆነ ነው። ቱቱ እያገገመች ሳይሆን ለሞት እየተቃረበች ነው። በሌላ በኩል አማቿ የሰሩትን መካድ በማይችሉት ሁኔታ ማስረጃዎችና መረጃዎች በፖሊስ ተሰብስበዋል። ጥያቄና መልሱን የሚያስደጋግመው ግን ለምን ሞቷን ፈለጉ ሲሆን፣ ይህኛው ወጣት የቱቱ ባል ወንድም ሁኔታ ይበልጥ አሳሳቢ ነበር። ምክንያቱም እናቱን በማረሚያ ቤት ሲሰነብቱ አልጠየቃቸውም። የወንድሙ ሚስት በሞትና በህይወት መሃል ሆና ፍጹም ሊረዳት አልፈለገም። ይልቁንም ከሀገር ሊወጣ እየተጣደፈ ነው። የዚህም ቤተሰብ ውስብስብ ታሪክና ሙሉ የወንጀል ድርጊት ጨምሮ ከቱቱ መጨረሻ በዛሬው ፕሮግራማችን ይዘንላችሁ ቀርበናል። ተከታተሉን። ሰላም የስለ ህይወት ፕሮግራም ተከታታዮቻችን፣ ስለ ህይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ህይወት ፍርድ የተሰጠባቸውን እውነተኛ የወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብ ነው እኔ ብስራት ገመቹና ሄራን ይገርማል አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን። ቱቱ ሆስፒታል እርዳታ እየተደረገላት ነው። የህክምና ባለሙያዎች የቻሉትን ሁሉ እያደረጉ ነው። አሁን በስቃይ ውስጥ ያለችው ቱቱ ከዛ በፊት ባሏ ልጃቸውን ጨምሮ በአማች ቤት አብረው ሲኖሩ ሰላማዊ እና ደስተኞች ነበሩ። ብዙዎች የሚያውቋቸው በመከባበርና ተረዳርቶ በመኖር ነው። ቱቱና ባሏ በአነስተኛ ንግድ ተነስተው ዛሬ የሁለት ገልባጭ መኪና ባለቤት ሲሆኑ የባልናትን ቤትም አድሰው በጋራ ይኖራሉ። ፍቅር የሞላው ቤተሰብ ግን ሌላ ሰው አብሯቸው ይኖራል። የባል ታናሽ ወንድም ብሩክ ታዲያ እናታቸው የቱቱ አማች ሶስት ልጆችን ወልደዋል። ትልቁ ልጃቸው ውጪ ናት። ከሁለት ወንዶች ጋር ቱቱና የሁለት ልጅ ልጆቻቸውን ጨምረው በደስታ ሲኖሩ የቆዩት የቱቱ ባል በመኪና አደጋ ሕይወቱ እስኪያልፍ ነበር። ሐዘን ከበረደ በኋላ ቤቱ መልኩን ቀየረ። ብሩክና እናቱ ቱቱ ባዳ መሆኗን እስክትረዳ ድረስ ነበረ ሁኔታቸው የተቀየረው። የሁለቱ ህፃናት እናት የሆነችው ቱቱ በባሏ ሞት አስደንግጧት ሁኔታዎች ቢረብሻትም ግን ቻለችው። ግን ከአራት ወራት በኋላ ቱቱ ገና ከጠዋቱ 3:21 ላይ የቤቱ ሰራተኛዋን ጠርታት የነገረቻት ነገር አስደነገጣት።
እማማ የሆነ ነገር አጠጥተውኛል ብላ ትነግራታለች። የምትናገረው ነገር በጣም በስቃይ ውስጥ ሆና ነው። ደጋግማ አምቡላንስ እንድትጠራላት ነው የምትነግራት። አምቡላንስ ጥሪልኝ፣ አምቡላንስ ጥሪልኝ ትላታለች። ድምጿ በጣም እየተቆራረጠ ነው የሚሰማው። እች ልጅ እየተሰቃየች ነው፣ ግን እርግጠኛ ናት። በእርግጠኝነት ደጋግማ የምትናገረው ነገር እማማ የሆነ ነገር አጠጥተውኛል እያለቻት ነው። ከዛ በኋላ ደግሞ ደግማ እጇን ያዘቻት። የምትተርፍ አልመሰላትም። እንደምትሞት እርግጠኛ ናት። አደራ ነው ያለቻት። ልጆቿም እንዳትበታትን እሷ እንድታሳድጋቸው ደጋግማ አደራ አደራ ትላታለች። በዚህ መሀል እንግዲህ ራሷን ስታ ወደቀች፣ የምትናገረውን ነገር ሳትጨርስ ማለት ነው። እንግዲህ በዛ ሰዓት ሰራተኛዋ በጣም ተደናገጠች እና ሰው ለመጥራት ነበረ ሩጫዋ። ሰው ለመጥራት በምትሮጥበት ጊዜ ሴትየዋ ያዟት ማለት ነው፣ የቱቱ አማች ማለት ነው፣ የባሏ እናት ያዟትና በጣም ተቆጥቷት አርፈሽ ተቀመጪ፣ ምንድን ነው የሚያንቀለቅልሽ ነበር ያሏት። ምንም አትሆንም፣ ውሃ እናደርግላታለን ብለው ውሃ እያደረጉላት መጠባበቅ ጀመሩ። ነገር ግን ለሀያ ደቂቃ ከዛ በኋላ ቢጠብቁም ልጅቷ ምንም ልትነቃ አልቻለችም፣ ቱቱ ማለት ነው። በዛ ሳት ሰራተኛዋ የሴትዮዋን ንግግርም መስማት ትታ በጣም በቃ እየጮኸች ድረሱልኝ ብላ ጎረቤት መጣራት ጀመረች ማለት ነው። ሆስፒታል ደርሳ እርዳታ እየተደረገላት ለፖሊስ ስልክ ተደወለ። ፖሊስ ከሆስፒታል ባገኘው ጥቆማ ወዲያው የምርመራ ሂደቱን እንዲጀምር በቂ ምክንያት ነበረ። የቱቱ አማች ግን በዕለቱ ያዘኑ ይመስሉ ነበር። ገና በጠዋት ቁርስ አብረዋት በልተው ራሳቸው ያፈሉትን ቡና እየጠጡ ነበር። ሁለተኛውን ሲኒ ከጠጣች በኋላ ስቃይ ውስጥ ገባች። ራሳቸው ተነሺ ብለው ከእንቅልፏ ቀስቅሰው ቡና ያጠጧት አማቿ በጠዋት ሕፃናቱን ከሌላኛው ልጃቸው ጋር ወደ ትምህርት ቤት ሸኝተዋል። የቤት ሠራተኛዋ ግን ግራ የተጋባችበት ነገር ነበራት። ያን ቀን በጠዋት 12 ሰዓት ቡና ከጠጡ በኋላ በድጋሚ ማፍላታቸውና ከቱቱ ጋር መጠጣታቸው ግራ አጋብቷት ነበር። በተጨማሪም እናት ከወንድ ልጃቸው ብሩክ ጋር ሲያወሩ ተደብቃ የሰማችው የቤት ሰራተኛ ሁሉ ነገር አሁን ተገለጠላት። ለቀናት ከቁም ሳጥን ተደብቆ የነበረው ብልቃጥ ስታየው ሰንብታለች። ዛሬ ግን በቱቱ የህመም ስቃይ ሁኔታ እንዳዘኑ መሆናቸውን አስገርሟታል። ብዙ ሳይቆይ ፖሊስ ለጥያቄ እናት ብሩክና የቤት ሰራተኛዋን ጠራ። ለበርካታ ዓመታት በቤታቸው ሰርታ እንደ ቤተሰብ የምታቀርባቸው ይቺ ግለሰብ ግን ያየችው በግልጽ ለመናገር በመጀመሪያ አልደፈረችም። ፖሊስ ዘንድ ቀርባ 45 ደቂቃ ቃል ስትሰጥ ከቆየች በኋላ ግን ያየችውን የተናገረችው ፖሊስ ቀድሞ ቱቱ ተመርዛለች የሚለውን ተጠራጥሮ ብቻ ሳይሆን እርግጠኛ ሆኖ ስላወቃት ነበር። ፖሊስ የብርበራ ፍቃድ ካወጣ በኋላ ቤቱ ሲበረበር ግን ብልቃጡ በውስጡ ከነመርዙ ተገኘ። የቤት ሰራተኛዋ ተመልሳ ወደዛ ቤት መሄዷ ለሱ አስጊ ስለነበር ሌላ ቦታ እንድትቆይ ተደረገ። ለሶስት ቀናት በጭንቀት ሰነበተች። ግን አደራ ተብላ የተተውላት ሕፃናት ጉዳይ አሳሰባት። ሕፃናቱን ለማየት ወሰነች። ተደብቃ ወደ ቤቱ መጣች። ብሩክ ሕፃናቱን ይዞ ቤት ነው። እናቱ በፖሊስ ቁጥጥር ስር ናቸው። ብሩክ ሲያያት ግን ስሜቱ ተለዋወጠ። ወዲያው ግን አንድ ጥያቄ አቀረበላት። ስለ እናቱ ብቻ ነው ወይስ ስለ እኔ ምን ብለሻለ ፖሊስ ብሎ አፈጠጠባት። ቱቱ ፈጥና ምንም አላልኩም በማለት አረጋገጠችለት። ግን ከውሃ ቧንቧ ውሃ ለቅዳ ብላ ካጠገቡ ተሰወረች። ሮጣ ከቤት ወጣች። ፖሊስ ከሐኪም ምርመራ ውጤት ተነስቶ የመጀመሪያው የምርመራ ሂደት ተጠናክሮ ቀጥሏል። በሌላ በኩል ብሩክ ከሀገር ሊወጣ እየተዘጋጀ ነው። ራሱን በቤት ውስጥ ደብቆ ከሀገር ለመውጣት የወሰነው ብሩክ የወንድሙን ልጆች እያየ ለእናታቸው ያራራው ለምን ነበር ሲባል ግን የሕፃናቱ አባት ትቶት ሄደው ንብረት ነበር። የሕፃናቱ አባት በሕይወት እያለ መነጋገሪያ ርዕስ ሆኖ ማያውቀው የባልና የሚስት ንብረት በእርግጥም ያፈሩት በዚሁ ቤት ውስጥ ነው። ባልና ሚስት ሀ ብለው የጀመሩት ስራ በአጭር ጊዜ የተሳካላቸው ሲሆን የሙሉ ቤተሰቡ ህይወት ተቀየረ። እናት የትዳር አጋራቸውን ገና እነ ብሩክ ህፃን እያሉ ያጡ ቢሆንም በልጃቸው ተከበው በልጅ ልጆቻቸው ተወደው በሰላም ሲኖሩ ቱቱ
ቤታቸው ልጃቸውን አግብታ ከመጣች በኋላ በረከቱ እጥፎነ ጠንካራ ሰራተኛዋ ቱቱ የራሷ ቤተሰቦች በሰጧት ገንዘብ ባሏን አስከትለ የጀመረችው ስራ ተሳክቶ የተመኘችውን ኑሮ ስትኖር ይህ ቀን ይመጣል ብላ አላሰበችም። ባሏን በአደጋ ከተነጠቀች በኋላ ግን ከሀዘኗ ሳታገግም ነበረ ጸብ የተጀመረው። እናትና ብሩክ በድብቅ ሲመካከሩ የሰነበቱት ነገር በግልጽ አማክረዋት ከቤታቸው እንድትወጣ የጠየቋት ሲሆን ቱቱ ግን ፍጹም ያላሰበችውን ስለተናገሩ ግራ ገባት። ለመጀመሪያ ጊዜ ባዳ መሆኔ ተሰማኝ አለች። በጣም አዝናን የተናገረችው እሷ የምትናገረው አሁን አብራ ከአማቿ ጋር ከባሏ እናት ጋር ልጆቹን እያሳደገች የምታረጅ ነበር የመሰላት እንጂ በፍጹም ያን ሁሉ ዓመት እንግዲህ 15 ዓመት 16 ዓመት አካባቢ በፍቅር ከኖረችበት ቤት ከምትወደው ቤተሰብ ከየባሏ ሳይሆን የራሷ እስከሚመስሉ ድረስ አንድ ሆነው ከኖሩ ቤተሰቦቿ ጋር የምትለያይ አልመሰላትም ነበር። የምትናገር ያለችውም ይሄንን ነው። ባዳ መሆኗን አሁን ገና እንዳወቀች የተረዳችው በዛች ሰዓት ነበረ። ይህንን ነበር ደጋግማ የምትናገረው የምትገልጸውም። በጣም ውስጧ ሀዘኔታ ነበረው። ያቀረቡላት ሀሳብ ግን እሷ እንደጠበቀችው ሳይሆን ተቃራኒ ነው። ግማሽ ንብረቱን ሰጥታቸው እንድትወጣ ጠየቋት። አለበለዚያ ግን ሙሉ ንብረቱን ሰጥታቸው ሕፃናቱን ሰጥታ እንድትወጣ ጠየቋት። በብርሃን ፍጥነት ባሏን ማጣቷ ሳያንስ ንብረትና ልጆቿን ሰጥታ እንድትወጣ የተጠየቀችው ቱቱ ጎረቤት ሽማግሌ እንዲገባ እንዲያስታርቃቸውና እንዲያስማማቸው ተማጸነች። ግን ሰው መስማቱ ያበሳጫቸው እናትና ልጅ እርቁን ተቀብለው ተንኮላቸው ግን በሆዳቸው ይዘው አራት ወራት አለፈ። ባሏ በሞተ በአራተኛ ወር ቡና መርዘው ሊገድሏት ያሰቡት እናትና ልጅ ከሷ በኋላ ሀብት ንብረት የእነሱ ይሆናል ብለው ስላሰቡ ነበር። ታዲያ ብሩክ ግን በሕገ ወጥ መንገድ ከሀገር ሊወጣ ያሰበው ቀድሞ ነበር። ቱቱ ከሞተች በኋላ እጁ የሚገባውን ገንዘብ ተማምኖ ሲሆን ሀሳቡን ለማሳካት የትኛውንም ርቀት ይጓዛል። ፖሊስ የምርመራ ሂደቱን አጥብቆ በቂ ማስረጃና መረጃ አሰባስቦ ሲያበቃ፣ ፍርድ ሂደቱ ሲጀመር ግን ማንም ያላሰበ ሁኔታ ተፈጠረ። እንግዲህ ፖሊስ በፍርድ ቤት ውስጥ የምስክር ቃል እየሰማ ነበረ። በዛ ሰዓት ነበር ያልተጠበቀ ነገር የተፈጠረው። ቱቱ ሰው ሁሉ ሞታለች ባለበት ሰዓት ሰተት ብላ ነበረ የገባችው። ገብታም ለራሷ ራሷ የምስክርነት ቃሏን ሰጥታ ነበረ። ትሞታለች ተብላ የታሰበችው ቱቱ ከሆስፒታል ቀጥታ በፖሊስ ማቆያ ቦታ ሆና እንድታገግም የተደረገ ሲሆን ወደ ኋላ መመለስ የማይችሉት እናት ግን ተገቢ ፍርድ ተሰጣቸው። ግን እናት እስከ መጨረሻው ልጃቸው እንደሌለበት ዋሽተው ቢናገሩም ብሩክ ከፍርድ አላመለጠም። መርዙን ያመጣበትን ቦታ ፖሊስ የደረሰበት ሲሆን ለተሳትፎ እሱም ተገቢውን ቅጣት ተቀበለ። ገና በአፍላ ዕድሜያቸው አባታቸውን ያጡት ሕፃናት ግን ፈጣሪ ፈቅዶ ዛሬ እናታቸው ቱቱ ተርፋ እያሳደገቻቸው ነው። ቱቱ የደረሰባት ጉዳት እስከ ወዲያኛው በጤናው ላይ የፈጠረው ቀውስ ቀላል አይደለም። ሁልጊዜም እንግዲህ ከታሪኮቻችን መጨረሻ የምናነሳቸው ሀሳቦች አሉ። የዛሬ ባለ ታሪኮቻችን እንደ ቤተሰብ የገጠማቸው ነገር ከመጀመሪያውም ባልየው የልጆቹ አባት የቱቱ ባል የተጎዳበት ህይወቱን ያጣበት መንገድ አሳዛኝ ነው። ከዛ ቀጥሎ ግን የእሱ ሞት አንሶ እንደገና ይሄ ቤተሰብ የተበጠበጠበት የሄደበት መንገድ ደግሞ ሌላው ትልቁ ሀዘን ነው። የዛኛውስ በቃ እንደው ምንም ሊደረግ የማይችል ነው። ይሄን ግን ሆን ብለው በዚህ ሁኔታ እናታቸውን ጎድተው ልጆቹን ለመጉዳት የተነሱበት ሁኔታ ፈጣሪ ረድቷት ተረፈች እንጂ እቺ እናት በእሷ ሞት ውስጥ የሚከተለው ነገር በጣም አሳዛኝ ነበር እና ለዚህ ሁሉ ነገር መጥፋት መነሻው ግን የባልየው ሞት ነው ብለው ብዙዎች ይናገራሉ። ግን ገንዘብ ነው። እነ ቱቱ በእጇ ላይ ባሏ ከሞተ በኋላ ገንዘብ ባይኖራት ኖሮ ይሄ ሁሉ ነገር አይደርስባትም ነበረ። ገንዘቡ ደግሞ ለመጥፊያ ምክንያት የሆነበት ምክንያት ብዙ ሰዎች የሚዘናጉት ማናችንም ልናረገው የምንችለው የምንዘናጋበት ነገር ምንድን ነው? ሰው በህይወት ሲኖር በወንድሜ ስም፣ በእናቴ ስም፣ በአባቴ ስም፣ በምናምን ስም እያለ ንብረት ገዝቶ ያስቀምጣል። ነገ ያስከትላል ብሎ የሚያስበው ነገር ግን ሩቅ ነው የሚመስለው። አንዳንዶች አሉ፣ ለምሳሌ ሙሉ ለሙሉ ንብረታቸውን በሌላ ሰው ስም አድርገው ልጆች ኖሯቸው ቤተሰብ ኖሯቸው ትዳር ኖሯቸው የሚኖሩና ከነሱ ከድርጊታቸው መካሪያቸው እንደዚህማ ማድረግ የለብህ ሞኝ ነህ እንዲህ አንተ ብለው የራሳቸውን ልጆች ነገ ጠዋት ምን ውስጥ እንደሚከቱ ምን ውስጥ እንደሚያስቀምጧቸው የልጆቻቸውን ህይወት በየትኛው መንገድ እንዲሄድ እያደረጉ እንደሆነ ያልተረዱ አንደኛ ራሳቸው በህይወት እያሉ ሊከዱ ይችላሉ፣
ብዙ ሰዎች ደሞ ተከርተዋል። ብዙ ሰዎች ሁለተኛ ነገር ደሞ ሰው ሁሌ ዘላለም ሚኖር ይመስለዋል። በተለያየ መንገድ ህይወትን ሰው እንደሚያጣ በዛሬ ባለ ታሪካችን ተረድተናል። የተለያዩ ታሪኮችን ተመልክተናል። ኃላፊነት ያለበት ሰው፣ ልጅ ያለው ሰው፣ ልጅ የወለደ ሰው፣ ትዳር ያለው ሰው፣ የሚበላ የሚጠጣ ነገር በሱ መሰረት የሚመጣ እንደሆነ የሚያቅ ሰው እንዴት ነው ንብረቱንና ሀብቱን በሰው ስም አስቀምጦ ልጆቹ ለረሃብ የሚዳረገው? ይሄ ኃላፊነት ከሚሰማው ሰው የሚጠበቅ አስተሳሰብም ተግባርም አይደለም። ስለዚህ ይህንን ፕሮግራም የሚመለከት ማንም ሰው ኃላፊነት እንዳለበት እያወቀ ራሱ የለፋበትን ራሱ ያገኘውን ነገር በራሱ በልጆቹ በሚስቱ በቤቱ መንገድ ንብረት ማፍራት እንዳለበት መረዳት አለበት። ምን ይመጣል ይላሉ ሰዎች። ምን እንደሚመጣ ይሄው የዛሬ ባለ ታሪካችን ትልቅ ማስረጃ ነው። ልጆቹ ማስራብ፣ እቺ ሴት ህይወቷ አታ ቢሆን ኖሮ ምን ነበር ልጆቹን የሚገጥማቸው? ለእናትየው ያራሩ፣ ለእናትየው በህይወት ቆማ ይሄንን ያደረጓት ሰዎች ህይወቷ ቢያልፍ ግን ምን ነበር ለልጆቹ የሚያደርጉትን ነገር መረዳት በጣም ቀላል ነው። ሌላው ደግሞ ምንድን ነው? ሰው ልጅ ከወለደ በኋላ ልጁ ሲሞትበት የልጅ ልጅ ካለው በጣም እድለኛ ነው። የልጅ ልጅ ማለት በቃ እንደውም ከልጅ በላይ ብዙ አያቶች አቀማጥለው የሚያሳድጉት የልጅ ልጃቸውን ነው። ይህ ማለት ምንድን ነው? ለልጃቸው ካላቸው ፍቅር የተነሳ ነው የልጅ ልጆቻቸውን እንደዛ እንዲወዱ የሚያደርጋቸው ማለት ነው። እና በዚህ ታሪክ ላይ ግን ያየነው ነገር ምንድን ነው? ያሰቡት ገንዘብን ያሰቡት የሆነ የሆነ ነገር ነው እንጂ የልጅ ልጆቻቸው ማለት የልጃቸው ምትክ የሞተው ልጃቸው ምትክ መሆኑን አላሰቡትም ነበረ። እና ብዙ ጊዜ ገንዘብ በጣም ይሄ ጊዜ እንትኑን እየቀያየረ ቦታውን እየቀያየረ በዚህ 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 ይመጣል። ነገር ግን ቀድሞ ካለማሰብ እንዳልሹ ቀድሞ ካለማሰብ ብዙ ነገሮች ይበጠበጣሉ። ሰው ቅድሚያ መስጠት ያለበትን ቅድሚያ አይሰጥም። ከልጅ የባሰ ነገር የለም እንግዲህ ከልጃቸው የባሰ ነገር የለም። ነገር ግን እዛ ጋር ያሉ የልጅ ልጆቻቸውን አይደለም ያዩት፣ ገንዘብ ነው። ከዛ በኋላ እንዳልሹ ምን አይነት ታሪክ እንደሚናገሩ ባናቅም፣ ነገር ግን ከልጅ ልጆቻቸው አሁንም ቢሆን ያስበለጡት ገንዘብ ነው። እንግዲህ እናታቸውን የገደሉት እናታቸውን በገደሉበት ጊዜ እነሱ የሚያስቡት ምን ሊሆን ይችላል? በቃ እኛ እናሳድጋቸዋለን ልጆቹን፣ ነገር ግን እሷን እንገላገላት፣ ገንዘብ እናገኝ፣ ንብረት እናገኝ ብለው ነው የሚያስቡት። ነገር ግን ትልቁን ጉዳት አባታቸውን አጥተው ልጆች ተጎድተዋል። አሁን ደግሞ እናታቸውን ሲያጡ የሚጎዱትን ጉዳት እንዴት ማሰብ ይሳናቸዋል? ምክንያቱም ከእናት ማንም ሊቀርብ አይችልም። አያት ማለት ደግሞ ለልጆች የሚያዝን ለልጆች የሚራራ ልጆችን የሚወድ ነው እኛ የምናውቀው። ነገር ግን ከሰው ሰው ከሆነ ፍጥረት ያውም የልጅ ልጅን ህይወት ተስፋቸውን የነገ አለኝ የሚሉትን ነገር ሁሉ ትተው ገንዘብን አስበልጠው ነበረ ያንን ነገር ሲያደርጉ የነበረውና ሰዎች ልናስተውለው የሚገባ ነገር ከገንዘብ ይልቅ በጣም ብዙ ቅድሚያ ልንሰጣቸው የሚገቡ ነገሮች አሉ። ከገንዘብ ይልቅ ሰው ይበልጣል። ከገንዘብ ይልቅ የልጅ ልጆቻቸው ይበልጣሉ። ትልቁ ሀብት ሰው ነው። ልጃቸውን አጥተው መቼም ተጉርተዋል። የልጅ ልጆቻቸውን ደግሞ በምን አይነት ታሪክ ሊያሳድጉ ነው? ብዙ ስቶሪዎችን እኛ ሰርተናል፣ ብዙ ነገሮችን አይተናል። እና ብዙ በቀሎችም የሚነሱት እኮ በዚያ የተነሳ ነው። አሁን ሞታ ቢሆን ይች ልጅ ልጆቹ አድገው ቢሆን ወሬ ተደብቆ አይቀርም። ሚስጥር ሚስጥር ነው ተብሎ እስከ መጨረሻው ሊቆይ አይችልም። እና በሚታወቅበት ጊዜ ልጆቹ ደግሞ ሌላ ጦስ ውስጥ ነው የሚገቡት። ብዙ ነገሮች ነገ አይደረስብኝም ተብለው ህጻናት ላይ የሚሰሩ ስራዎች ናቸው። ነገ አድገው እነዛ ህጻናቶች ትልቅ መሆናቸው አይቀርም። በዛ ጊዜ ይሄ ከትውልድ ትውልድ የሚሸጋገር ቂም በቀል ነው የሚተርፈው። እና ሰው ከገንዘብ በፊት ማስቀደም ልጅን የልጅ ልጅን ማስቀደም ይችላሉና እንደዚህ ነው። ቤተሰብ ውስጥ በጣም ብዙ ታሪክ በዙሪያችን እናውቃለን። አንቺ ምንም ሁላችንም ብንጠየቅ የሆነ ስቶሪ እናውቃለን። በዚህ መልኩ ማለት ነው ይሄ ባል ሞቶ ሚስት ሞታ የሚስት ቤተሰብ የባል ቤተሰብ ምናምን አብረው የሚኖሩ ሰዎች እንደዚህ አይነት ታሪኮች እናውቃለን። እነሱ ግን ማሰብ ያቃታቸው ምንድን ነው? አጠገባቸው ያለው ሰው እንደሚበልጥ ነው። አጠገባቸው ያለው ሰው ለእነሱ የተሻለ እንደሆነ ማወቅ ትተው ወይ ደግሞ ያ ገንዘብ የእነሱ እንዳልሆነ ማመን አይፈልጉም። አሁን ይቺ እናት ገንዘብ በቃ የራሷ ነው፣ የልጇ ገንዘብ የራሷ ነው። እዚህ ጋር የወለደው ልጅ ሚስቱ ምንም ማለት አይደለም ለነሱና ይሄን ነገር ማመን አለባቸው። አንደኛ ሰውየው በህይወት እያለ ያፈራው ሀብት
የልጆቹ ነው እንጂ የእናት አይደለም። እና ይሄንን ነገር አንደኛ ማመን አለባቸው። ሁለተኛ ነገር ደግሞ ልጃቸውን ሰው ልጁን የሚወድ የልጅ ልጅን አይጠላምና ቀድሞ ማሰብ ያለበት ነው ማሰብ ያለበት ገንዘብን ሳይሆን አጠገባቸው ያሉትን ልጆቹን ነው ማስቀደም ያለበት። ቤተሰብ ነው የሚቀድመው ከሁሉም ነገር። ብዙ ስቶሪዎችን ሰርተናል እኛና በገንዘብ ምክንያት የማይመጣ ነገር የለም፣ በገንዘብ ምክንያት የማይገዳደል ሰው የለም። ነገር ግን ያን ገንዘብ አይበሉትም፣ ያን ገንዘብ አይጠቀሙበትም፣ ያን ገንዘብ አይከብሩበትም። ከህግ እስከተወሰነ ጊዜ ባይዛቸው እንኳን እስከዛ ያለውን ፕሮሰስ ስናየው ምንም ብክንክን ያለ ህይወት ነው የሚኖሩትና ይሄን ነገር ማሰብ መቻል አለባቸው፣ ማስተዋል መቻል አለባቸው። ቅድሚያ ሰው ነውና አጠገባቸው ላለው ሰው፣ አጠገባቸው ላለ በህይወት ላለ የልጃቸው ምሳሌ ለሆነ ሰው ነው ቅድሚያ መስጠት ያለባቸው። ሌላው ደግሞ አንቺ ባልሽው ላይ ለመጨመር እናትየው እንግዲህ መጀመሪያ ሀሳቡን ያመጣው በምርመራ በፖሊስ የተረጋገጠው ነገር ያው ወንድምየው ነው አይደል? እሳቸውም የሚያምጡት ወንድምየው የሚያምጣው እውነተኛውን ነገር እነሱ የተናገሩትን ነው ልናምን የምንችለው፣ ግን ፈጣሪ ነው የሚያውቀው። ማንም ያምጣው ማንም፣ ግን በተለይ እናትየው እንደ እናት ያጡት ልጅ ነው አይደል? መጀመሪያ ነገር የእነዚህ ልጆች አባት ያጡት ልጅ ነው። ያ ጉዳታቸው እያለ ውስጣቸው የሚያጽናናቸው እንዳሹ መካሻ የሚሆናቸው ለእነሱ በቃ ቢያንስ በአይምሯቸው ሰላም እንዲያገኙ የሚያደርጓቸው ልጆች እናት እችን ሴት እንደዚህ እናድርግ ብሎ ልጃቸው ሲያስብ ራሳቸው የሚያስቡት ማንም የሚያስቡት እኔ በጣም ያስደነገጠ የእናትየው አብሮ ህብረት መፍጠር ጭካኔያቸው የፈጸሙት ነገር ማለት ሰው እንዴት ከሁለት አንድና አያስቆምም እንዴ? እንዴት ህብረት ለጥፋት ይፈጠራል? አንዳቸው እንኳን ለልጆቹ አይራሩም። በተመሳሳይ ሁኔታ አንድን ሰው ለማጥቃት፣ አንድ ሰውን ለመበደል፣ አንድ ሰው ላይ ግፍ ለመፈጸም፣ ወንጀል ለመፈጸም ሰዎች ህብረት ሲፈጥሩ ከመሀል ልብ ያለው እኮ አንድ ሰው በቃ ማስተዋል የሚችል ሰው እናቁም ቢል ሁሉ ነገር ያልቃል። የዛ ሰው ማስተዋልና የዛ ሰው ነገሮችን ለማስቆም መሄድ የሚጠቅመው ማንን ነው? ራስ አንደኛ ወንጀል ሊሰሩ ያሰቡትን ሰዎች፣ ግፍ ሊሰሩ ያሰቡትን ሰዎች ከኃጢአትና ከወንጀል ያድናቸዋል። ከዛ በተጨማሪ ደግሞ ህጻናቶቹን ማዳን ነው። እና በተመሳሳይ አይነት ሁኔታ እኔ በጣም የሚያስደነግጡኝ አንዳንድ ታሪኮች አብረን እንዳልሹ ስንመለከታቸው አንድ ሰው እንዴት አይነቃም? እንዴት አንድ ሰው አይገባውም? ሰው ለጥፋት እንዴት ይተባበራል? ሰው እንዴት ለክፋት ይተባበራል? ሰው እንዴት ሰውን ለመጉዳት አንድ ይሆናል? እጅ ለእጅ እያያዛል። ይሄ ሰውኛ ጸባይ አይደለም፣ የሰውኛ ባህሪ አይደለም። ሰው ነኝ ያለ ሰው፣ እንደ ሰው መታወቂያ እውቅና ተሰጥቶት ያለው ሰው፣ እንደ ሰው በቀን ሶስት የሚበላ ሰው፣ አስቦ ስራ የሚሰራ ሰው ይሄን አያደርግም። በማያውቀው ነገር ላይ ዝም ብሎ ተባብሮ ሄዶ የሚያጠቃው እንስሳ እሱም ለመብላት ነው አይደል? አንበሶች አንድ ላይ ተባብሮ ሄደው አንድ ነገር ሲይዙ አይተን እናውቃለን። ወይም ነብር እንደዛ ያደርጋል። ለምን? ለመብላት ነው። ይሄ ለምንድን ነው? ወንድማቸው የለፋበትን ያገኘውን ንብረት የራሳቸው ለማድረግ አዚፍ ዘላለማዊ ህይወት እንዳለ ይመስል። ሴትየዋ እኮ ትልቅ ናቸው፣ የልጅ ልጅ አይተዋል። ከዚህ በኋላ የቀራቸውን ዘመን በቅድስና በሰላም ለመኖር ማሰብ ነው እንጂ እንደዚህ አይነት ነገር ይታሰባል እንዴ? ከአማቻቸው ከልጅ ልጆቻቸው ይህንን ነገር ለማድረግ ማሰባቸው በጣም ያሳፍራል። በተመሳሳይ አይነት ሁኔታ ሰው ተጎድቶ ሰው ወድቆ ሰው አንድ ነገር ደርሶበት ባለ ሁኔታ ላይ ህብረት ፈጥረው ያንን ሰው ለማጥቃት የሚሄዱ ሰዎች ልብ ማለት መቻል አለብን። ከዛ ውጭ ከተመለከትን አሁን የቤት ሰራተኛው አንዳንድ ነገሮች ነበሩ የምታያቸው ምልክቶችና ብትነግራት ኖሮ ጥሩ ነበረ። ብታስረዳት ኖሮ እንዲህ አይነት ነገሮች አሉ ብላ ብታሳውቃ ጥሩ ነበር። ካላሳወቀቻትም ለጎረቤትም ብቻ የሆነ ነፍስ ኖሮት ይሄንን ነገር እርምጃ መውሰድ ለሚችል ሰው ያስታውቃል። እንደዛ አይነት የማሳወቅ ስራዎች ቢሰሩ መልካም ነበረ። ብዙ ነገር ማዳን ይቻል ነበረ። ይቺ ሴት ትዳን ወደ ቤቷ ትመለስ እንጂ እስከ ወዲያኛው ድረስ እኮ ከእሷ ጋር የሚኖር ህመም ሰጥተዋታል። እና ከምንም በላይ ደግሞ አይምሯ ላይ የደረሰው ጉዳት ማመን የሚያቅታት ነገር ይሄ በዚህ መጠን ተክጃለሁ ወይ ብላ ውስጧ የተፈጠረው ጥርጣሬ ለዘላለም ከዚህ በኋላ ለቀሪው ዘመኗ ሁሉ ሰው እንዳታምን ያደርጋታል። እና እንደነዚህ አይነት ጉዳቶችን ለማከም አንድ ሰው ነቃ ያለ ሰው ትክክለኛ ያልሆነ ነገር ሲያይ ትክክል እንዲሆን ማድረግ አለበት። ይሄ የሰውኛ ጸባያችንና ከሰው የሚጠበቅ ነገር ነው። ሌላው ደግሞ ምንድን ነው፣ ቱቱ እዛ ቤት ውስጥ ባልየው ሳይሞት ጀምሮ ከመጀመሪያው ጀምሮ ኖራ ነበር። እና እኛ ሀገር ላይ ደግሞ ይሄ ነገር የተለመደ ነው፣ ባል ቤተሰብ ቤት መኖር፣ ሚስት ቤተሰብ ቤት መኖር። በእርግጥ አንዳንድ ጊዜ በገንዘብ ጉዳይ ሰው ስላልቻለ እንደዚህ አይነት ነገር ሊፈጠር ይችላል። ነገር ግን በፍጹም በቃ ልንቀበለው የማይገባና
ትልቅ የሆነ አደጋን ራሳችን ላይ ይዞብን የሚመጣ ነገር ምንድነው? ከቤተሰብ ጋር መኖር በፍጹም ሰው ባልና ሚስት ከተለያየ ቦታ መጥቶ ምናልባት የሚያዋድደው ፍቅር ሊሆን ይችላል፣ ሊያኖረው ይችላል። ቢፋታም ሁለት ሰው ሊፋታ ይችላል። ነገር ግን ሙሉ የማይተዋወቅ ቤተሰብ ውስጥ ድብልቅልቅ ብሎ መኖር ማለት በጣም ከባድ ነገር ነው። ቤተሰብም ተቀብሎ መኖር ለብዙ ዓመት ቢኖር እንኳን እየተቀበሉ አይኖርም። አብዛኛው 80% የሚባለው ተቀብሎት አይደለም የሚኖረው፣ ወይ ደግሞ ሲኖሩ ችግር ሲያዩ አይወጡ፣ የሆነ ነገር ሲታይ አይወጣም። የእነሱ ታሪክ ብቻ አይደለም፣ በሌላም ቦታ ምናልባት እሷ ቱቱ ላታይ ትችላለች፣ ምልክቶችን ላታይ ትችላለች። እሷ በቅንነት በቃ ቤተሰብ ብላ ነው የኖረችው። ነገር ግን ሌሎች ታሪኮች ላይም አለ የምናውቀው፣ በቃ ችግር ይፈጠራል፣ ሊጣላሉ ይኖራሉ። ችግር ይፈጠራል፣ ሊጣላሉ ይኖራሉ። ከዛ ቦታ ላይ ራሳቸውን አያሸሹም። ይሄ በሚሆንበት ጊዜ በቃ ራሳቸውን አደጋ ውስጥ ነው የሚጥሉት። ሰው አንድ ልክ ያልሆነ ቦታ ላይ፣ የማይመቸው ቦታ ላይ፣ ሰላም የሌለበት ቦታ ላይ ከብዙዎች ጋር ተጣልቶ ከብዙ ቤተሰብ ጋር አሁን ገብታ የምትኖር ሴት ልትኖር ትችላለች። ደግሞ ብዙም ይኖራሉ፣ ግን ሰላም የለም። ሰላም ባይኖርም ይኖራል። በጣም ደስ የማይሉ ነገሮች ይደረጋሉ፣ ግን ይኖራል ማለት ቀን በገፋ ቁጥር እየነጋ በመጣ ቁጥር ቂሙም እየከረረ ሰው ትንሽ ሀሳቡ ነው አድጎ ግድያ ድረስ የሚደርሰው። ዛሬ ቆይ ባልሰራላት ቤታችን መታ፣ ቆይ እሷማ ምናምን የሚባለው ነገር እያደገ በስነ ስርዓት ሰውን እንዲገሉ ምክንያት ይሆናቸዋል። እና ሰው አንድ ቤት ውስጥ እየኖረ በጣም በቃ ከተጠላላ ለምንድን ነው አብሮ የሚኖረው? ለምንድን ነው አብሮ የሁሉ ዓመት አብሮ መኖር ከባድ ነገር ነው። ምክንያቱም የምትሸሹ ነገር አይደለም። ደክሞሽ የምትሄጁ ቤት ውስጥ ነው፣ ውለሽ የምትሄጁ ቤት ውስጥ ነው፣ ሰላም ስትፈልጊ የምትሄጁ ቤት ውስጥ ነው። እና የምትሄጂበት ቦታ ሰላም ካልተሰማሽ፣ ደስታ ከሌለበት፣ አንቺም ልጆችሽም የሚረበሹ ከሆነ ለምንድን ነው ሰው እዛ የሚኖረው? ራሱን ቢያሸሽ ሊከብድ ይችላል። ስራ መስራት፣ ከዛ ቤት ኪራይ መክፈል የሆኑ ነገሮች ቻሌንጅ ሊያደርጉ ይችላሉ። ነገር ግን ከመሞት መሰንበት ይባላል። በቃ ሰው ከሚሞት ለልጆቹ መኖር አለበት፣ እየታገለም እየሰራም መኖር አለበት። ሰላም እንኳን ቢሆን በእኔ አመለካከት ሰላም እንኳን ቢኖር ፍቅር ቢሆን እንኳን ስትራራቂ ትዋደጃለሽ። ተራርቆ መጠያየቅ ያዋድዳል። ነገር ግን ተቀራርበሽ አንድ ቤት ውስጥ ስትኖሪ ተጠላልተሽ ነው። በቃ ኧረ እኔ እደሪ በግድ ምናምን እየተባሉ አይ ቤቴ ልሂድ ብሎ መሄድን የመሰለ ነገር የለም። ምክንያቱም በሩቅ ፍቅር ይኖራል። ነገር ግን እዛው እየተኖረ እዛው እየተበላ ከባል ዘመድ ጋር ከሚስት ዘመድ ጋር ከሆነ ግን በቃ ማለት የባል ዘመድ ከባል ዘመድ ጋር የምትኖር ሴት የሆነ ነገሮችን ንብረት ይኖራት ይሆናል። ንብረቷ የእሷ አይደለም። እነሱ እንደ መብታቸው ነው የሚያስቡት። ይሄ ንብረት በቃ የእነሱ እንደሆነ ነው የሚያስቡት። የእሷ ልብስ ብድግ አድርገው መልበስ ይችላሉ፣ አያስፈቅዱም። ምክንያቱም እንዴ ወንድሜ አይደል እንዴ ገዛላት፣ እንዴ ልጅ አይደል እንዴ ገዛላት ይባላል። ይሄ በጣም እላፊ መጥቶ ልክ ያልሆኑ ነገሮች የሚፈጠረው ከባል ዘመድ ጋር ከሚስት ዘመድ ጋር በመኖር ነው። ምልክት ቢታይም ባይታይም ሰዎቹ መጥፎም ቢሆኑ ጥሩም ቢሆኑ በጣም ፍቅርም ቢሆኑ አብሮ መኖር አያስፈልግም። እንደዚህ አይነት ውስብስብ ነገር ሳይፈጠር ቀድሞ ለየብቻ መኖር ነው የመሰለ ነገር የለም። ምክንያቱም በደንብ ስለሚያዋደድ ስለሚያፋቅር ተለያይቶ ኖሮ። ሌላው ደግሞ ምንድን ነው፣ በጣም ብዙ ጊዜ እናውቀዋለን፣ እንረዳዋለን። ለማንም ሰው ጥያቄ አይደለም። ሁለት ባልና ሚስቶች ተጋብተው አንድ ላይ ሲኖሩ የሚያፈሩት ንብረት የእነሱ ነው። ከዛ በተረፈ ደግሞ ከእነሱ በኋላ የልጆቻቸው ነው። ይሄ ቢነገረንም ባይነገረንም ሁላችንም የምንረዳው ነገር ነው። አንዳንድ ሰው ግን አለ ውሸትና እውነት የተደበላለቀበት ሰው። ገንዘብ ኖሮት ንብረት ኖሮት ህይወቱ ካለፈ፣ ለምሳሌ ባልየው ሊሆን ይችላል ሊሞተው፣ ሚስትየዋ ልትሆን ትችላለች። የባል ዘመድ ሆኖ ይመጣና እሷ ከምትበላው ብሎ በሰላም ማለት እውነትን እኮ መቀበል የሚያቅተው ሰው ነው ይሄ። የቻለውን ሁሉ አድርጎ ይከራከራታል። ባል ከሞተ ንብረቱ የሚስት ነው፣ ወደድክም ጠላህም፣ ወይም ወደድሽም ጠላሽም። ሚስት ከሞተች ንብረቱ የባልየው ነው እና የልጆቹ ነው። ይሄ በቃ እውነት ነው። ለምን ይደክማሉ? ለምን ይቸገራሉ? በተለይ የገንዘብ መጠኑ ከፍ እያለ ከመጣ ወገባቸውን አስረው ጠበቃ ይዘው ፍርድ ቤት ሄደው
ስሙ ንብረት ያለው በባልና በሚስት ስም እየሆነ እያዩ ይደክማሉ። ምን አይነት አስተሳሰብ ነው ይሄ? ለምንድን ነው የራሳችንን ህይወት ማንኖረው? ለምንድን ነው አይናችን ሰው ቤት ያለው? ለምንድን ነው አይናችን ንብረት ያፈራ ሰው ጋር የሚሆነው? ለምንድን ነው የሰው ቤት ጓዳ ውስጥ ገብተን እንትን አለው የሰው ከሚቆጥር ሰው የራሱን አይቆጥርም እንዴ? ይሄ በጣም የተወሳሰበ ነገር፣ ይሄ በጣም ያልጸዳ ነገር። እንዲህ አይነት ነገሮች ብዙ በማህበረሰባችን ይመለከታሉ፣ በብዙ ሚዲያዎችም እናያለን። ባል ከሞተ ሚስትየዋን ስቃይዋን ያሳዩታል፣ ሚስትየው ከሞተች ባልየውን ስቃይ ያሳዩታል። የሁለቱም ዘመዶች በእንደነዚህ አይነት ነገሮች በጊዜ እንዳይመጡ፣ እንዲህ አይነት ፕሮግራሞች የሚጠቅሙት ሰዎች ጥንቃቄ እንዲያደርጉ ነው። መስመር ማስመር መልካም ነው። ህጋዊ ነገሮች በህጋዊ መንገድ ማስተካከል፣ አለመዝረክረክ፣ ንብረትን አዝረክርኮ አለማስቀመጥ፣ መሰተር ያለብንን ነገር በጊዜ መሰተር፣ ይሄ በጣም አግባብ ነው። ምክንያቱም ሁላችንም ዘላለማዊ አይደለንም። ከዛ በኋላ ደግሞ ሰው እኮ ባለቤቱን ካልናቋጥሩን አይነቀንቁ ነው አይደል? በህይወት እያለ የተከበረ ቤት ባልም ሞተ ሚስትም ሞተች ከሞቱ በኋላ አይደፈርም። መስመራችንን አስምረን ራሳችንን አስከብረን ከኖርን ሳንኖር ራሱ ቤታችን ይከበራል። ለምንድን ነው የአንዳንድ ሰዎች ቤት ኧረ እነሱ በጣም ኃይለኞች ናቸው ውሻቸው ራሱ እንደዚህ ነው ይባላል አይደል? በዛ እንኳን አጥር ለማረፍ ሰው ይፈራል። ለምን? ራሳቸውን ያስከበሩበት መንገድ ነው። ሚስትን ባልን፣ ባልን ሚስትን ተከባብረው ልጆቻቸውን አስከብረው በራሳቸው በንብረታቸው ቤተሰባቸው ብቻ እየተጠቀመበት እንዲቀጥል ከፈለጉ በህይወት እያሉ ማስተካከል ያለባቸውን ነገር ማስተካከል አለባቸው። አለዚያ ግን አንዱ ይሞታል፣ የዛኛው የሟች ቤተሰብ ይመጣና በህይወት ያለውን የትዳር አጋር ሰላም ይነሳል። ይሄ አግባብ አይደለም። ሌላው ደግሞ ምንድን ነው ቱቱ አላስተዋለችም እንጂ ሰዎቹ ብዙ ምልክት እያሳዩ ነበር። እናትየውም ሆነ ወንድምየው የሚያሳዩት ምልክቶች ነበሩ። ነገር ግን አልተረዳችም። ሰራተኛዋም ይሄ ነው ብላ አልነገረቻትም። በእርግጥ ሰራተኛዋ ብትናገር የሁሉ ነገር አይፈጠርም ነበረ፣ ቱቱም ያደጋ አይደርስባትም ነበረ። እሷም ባትናገር ግን ማስተዋል ነበረባት። ሰው 16 ዓመት አብሮ ሲኖር በደንብ ባህሪ ለባህሪ ይለመዳል፣ ባህሪ ለባህሪ ይጠናናል። መቼ ሲያኮርፍ፣ ሲስቅ፣ የሆነ ነገር ሲያስብ ይሄ ሰው ብሎ ማስተዋልና በእርግጥ እሷ በየዋህነት እንደዚያ አያደርጉም ብላ አስባ ሊሆን ይችላል። ግን መርሳት የሌለባት የነበረው ተመልካቾችም ሲያዩ ሊማሩ የሚገባው ነገር ምንድን ነው? የባል ዘመድ የባል ዘመድ ነው፣ የሚስት ዘመድ የሚስት ዘመድ ነው። ልጆቿ ብቻ ናቸው በጣም በቃ የእሷ የሆኑ ሰዎችና ሌላው ሰው መቼ ምን ሊያደርጋት እንደሚችል አታውቅም። መቼ ሊቀየርባት እንደሚችል አታውቅም። እና ለውጦችን መመልከት መቻል ነበረባት። ትንንሽ ምልክቶቹን ስታይ፣ የሆነ የተቀየሩ ነገሮችን ስታይ በቸልተኝነት አይ እነሱማ አያደርጉም እንደሱማ አይፈጠርም ብላ አይምሯችን ትያለሽ፣ አንቺ ይነግረናል ትያለሽ። ብዙ ጊዜ የሆኑ ነገሮች እኮ እናውቃቸዋለን፣ ውስጣችን ይነግረናል። የምናያቸው ምልክቶች በቃ አይ አላየናቸውም፣ እንደዚህም አይፈጠርም። አንዳንድ ጊዜ ሰዎችን ስናምን ወይ ደግሞ ሰዎችን ስንወድ እማይሆን ድርጊት እያደረጉ እያየን እንኳን አይ ክፋት አስቦ አይደለም ብለን እንሄዳለን። ነገር ግን ይሄ ሞኝነት ነው። ይሄ ማለት ራሳችን ላይ ትልቅ አደጋ እንደመጣል ማለት ነው። እንደዚህ አይነት ነገሮችን ስናይ በአትኩሮት ነው ማስተዋል ያለብን፣ በደንብ ነው ማየት ያለብን። በዛ ሰዓት ይቺ ሴት ቆይ ለትንሽ ጊዜም ብላ ልጆቿን ይዛ መውጣት ነበረባት። ልጆቿን ምክንያቱም እሷ በምትሞትበት ጊዜ ማንም አይጎዳም ከእሷና ከልጆቿ ውጪ። ባል ሲሞት እንግዲህ ሚስት ያየችውን ነገር ታውቃለች፣ ሀዘኗን ታውቃለች። ልጆች ያላባት ቀርተዋል። ስለዚህ ለልጆቿ ደግሞ እሷ መኖር አለባት፣ ለልጆቿ እናት መኖር አለባት። ስለዚህ ለእሷ ሳይሆን ለልጆቿ አስባ ቅድሚያ ለልጆቿ ሰጥታ ነገሮችን አስተውላ ማየት ነበረባት። የቱ ይጠቅመኛል፣ የቱ ይጎዳኛል፣ እነዚህ ሰዎች ምን እያሰቡ ነው? ትንሽ እንኳን ያልሆነ ለውጥ ስታይባቸው ቤታቸውን የተቀመጠችው ተነስታ መውጣት ነበረባት። እና እንደዚህ አይነት ነገሮችን ማድረግ ራሳችንን እንድናድን ያደርገናል። በዙሪያችን የሚወዱን ልጆቻችን እንዳይጎዱ፣ እነሱ እንዳያጡን፣ እነሱ ራሱ የሆነ ነገር እንዳይሆኑ። የአንዳንድ ሰው ክፋት እኮ አልፎ ተርፎ እነሱም ላይ ሊሆን ይችላል። ህጻናቶቹንም ማጥቃት ላይ ሊሆን ይችላል። ብዙ ሰው ህጻናት ስንት ያጠቃ አይተናል። በትንንሽ ነገር በማይመለከታቸው ህጻናት ምንም ጥፋት አጥፍተው አይደለም፣ ዱዳ ናቸው፣ ምንም አያውቁም። እና ክፋቱ ሲብስ እነሱም ጋር ልጆቻቸውም ጋር ሊመጣ ስለሚችል እንደዚህ አይነት ነገር ስናይ መሮጥ ማምለጥ ነው ያለብን። ልጆቻችንን ይዘን የእኛ የምንለውን ነገር ይዘን ማምለጥ ነው ያለብን።
ከዛ በተጨማሪ እንግዲህ የብዙ ታሪኮችን የምንመለከታቸው ታሪኮች ላይ አንዳንድ ሰዎች ምን ሲያረጉና ያለን ከሀገር መውጣት ወንጀል ሰርተው ሲያበቁ ከሀገር መውጣት መፍትሄ ይመስላቸዋል። የሰው ነፍስ አጥፍቶ ሰውን ገሎ ከሀገር ስለወጣ ከዛ በኋላ አንደኛ ተይዞ ይመጣል። በኢንተርፖል መያዝ የሚባል ነገር አለ። ይያዛል፣ የጊዜ ጉዳይ ነው። መያዛቸው አይቀርም። ከዛ ቀጥሎ ያ ሰው ባይያዝ እንኳን ህጋዊ ሆኖ መኖር አይችልም። ስራ መስራት አይችልም። መማር አይችልም። ህጋዊ ሰው አይደለም። የሄደበት ቦታ ተደብቆ ነው የሚኖረው። ይሄንን ከሰው ህይወት መማር መልካም ነው። ብዙ ታሪኮች ላይ ይሄንን ነገር አሳይተናል። ይሄዳሉ፣ የሆነ ቦታ ይደበቃሉ። የሚታያቸው እነሱ ከሀገር መውጣት ነው አይደል? በህጋዊ መንገድ የሚወጡ በቦሌ አይሮፕላን ማረፊያ በኩል አድርገው አይሮፕላን ተሳፍረው ሄደው የሚፈልጉት ቦታ ከደረሱ በኋላ ህይወታቸው እንደውም ያበቃው የዛን ቀን ነው፣ ከወጡ ቀን ነው። በህግ እኮ በቃ ላጠፉት ጥፋት ይቀጣቸዋል። ከዛ በኋላ ታርመው ወጥተው ህይወት አላቸው። በዚህኛው መንገድ ግን ህይወት የላቸውም። አንደኛ ተይዘው መምጣታቸው አይቀርም። ሁለተኛ የእንግልትና የስቃይ ዘመኑ የማያልቅ በየቀኑ የሚወለድ መከራ ነው። እዚህ ውስጥ ከመግባት በፊት መጀመሪያውኑ ተንኮልና ክፋትን አስቦ ክቡሩን የሰውን ልጅ ህይወት አለመቅጠፍ፣ ከዛ ቀጥሎ ደግሞ ወደ ውጭ ሀገር ተሰዶ ከአገር ስለወጣ ከወንጀል ሰርቶ ሄዶ አምልጦ የኖረና የተሳካለት ሰው የለም። አገራችን ላይ የብዙ ሰዎችን ታሪክ መመልከት እንችላለን። እንደዛ አድርገው ሄደው ኖረዋል የተባሉ ሰዎች ምናልባት የገንዘብ ዘረፋ ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል። እሱም ቢሆን በስቃይ ነው የሚኖሩት። የሰው ነፍስ አጥፍቶ ግን በሰላም የኖረ ሰው የለም። የሰው ነፍስን አግባብ ያለው የሰው ነፍስ የማጥፋት ሂደት የለም። በተለይ በዚህኛው ግን ግፍ ነው በቃ ንብረቷን ለመውሰድ ብሎ በዚህ መንገድ አጥፍቶ ህይወቷን ከሀገር ለመውጣት የሞከረው የባልየው ወንድም ቢወጣም ኖሮ አይኖረውም፣ ተይዞ ይመጣል። ሁለተኛ ነገር ባይያዝም እንኳን የማይሆን ህይወት ነበር የሚኖረው። በቃ መከራው አንድ ብሎ የሚጀምረው የዛኔ ነበርና በተመሳሳይ አይነት ሁኔታ ወንጀል ሰርተው ከሀገር ለመውጣት ልባቸው የተነሳ ሰዎች እረፍት የሚያገኙት በህግ አግባብ ቅጣታቸውን ተቀብለው ማረሚያ ቤት ገብተው ከዛ በኋላ ሰላማዊ ህይወታቸውን ቢቀጥሉ ይሻላል። እስር እኮ ሰው የሚታሰረው እንዲቀጣ ነው፣ ከስተቱ እንዲማር ነው። ከስተታቸው ተምሮ ህይወታቸውን መቀጠል ይሻላቸዋል። ብዙ ሰዎች ከሀገር ይወጡና በራሳቸው ፍቃድ ይመጣሉ፣ እጅ ይሰጣሉ። ለምንድን ነው? ስለማይሆን ህይወቱ እና የሰው ህይወት አይቶ መማር ብልጠት ስለሆነ በዚህ መንገድ ቢመለከቱት መልካም ነው። ከአገር ስለወጣ አንድ ሰው ወንጀል ሰርቶ በሰላም ይኖራል ማለት አይደለም። ውድ የስለ ህይወት ቤተሰቦች፣ ውስጥ ከሚስትም ሆነ ከባል ቤተሰቦች ጋር በፍቅር ተዋዶ መኖር መልካም ነገር ሆኖ ሳለ በአንድ ቤት አብሮ መኖር ግን ከባድ ነው። ፍቅርም መተሳሰብም የሚኖረው ተራርቆ በየቤቱ መኖር ሲችል ነው። ሌላው ደግሞ በህይወት ውስጥ ነገ የሚገጥመንን አናውቅም እና ያለንን የለፋንበትን ንብረት በአግባቡ አስተካክለን ማስቀመጥ ይገባናል ስንል የዛሬውን አበቃን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።